ሃይ ኤቭሪባዲ እንዴት ናችሁ? ወደ ዛሬው ሌክቸራችን እንኳን በሰላም መጣችሁ። የዛሬው ሌክቸር የሚሆነው የምዕራፉ ዋና ወይም አንኳር ሀሳብ ከሆኑት አንደኛው ወይም የመጀመሪያው ስለ ዴሪቬቲቭ ይሆናል ማለት ነው። ዴፊኒሽን ኦፍ ዴሪቬቲቭስ ዴሪቬቲቭ ምንድን ነው የሚለውን የመጀመሪያውን አንኳር ሀሳብ የዚህ ምዕራፍ የመጀመሪያው ነው። ስለዚህ እስከ መጨረሻው እንድትከታተሉ በአክብሮት እጠይቃለሁ። ዴፊኒሽን ኦፍ ዴሪቬቲቭስ ኦኬ። under this topic we will see how to find the derivative of a function at a point. Derivative of a function at point. የሆነ ፖይንት ላይ የአንድ ፋንክሽን ዴሪቬቲቭ ምን ይመስላል፣ ምንድን ነው ዴሪቬቲቭ ማለት፣ እንዴት እንፈልጋለን የሚሉ ሀሳቦችን እናያለን ማለት ነው። ሶ መግቢያ እንዲሆነን እስቲ የሆኑ ሀሳቦች አሉ። the slope usually pertains to straight lines. ስሎፕ የሚለው ቃል ብዙ ጊዜ የሚያገለግለው ወይም የለመድነው ስትሬት ላይን ላይ ነው። አሁን ይሄን ላይን ብታዩ ስሎፕ አለው። ወደ ታች ግራዲየንት ወይም ስሎፑ ኔጌቲቭ ስሎፕ ነው። ቢኮዝ ፍሮም ዘ ሌፍት ቱ ራይት ድሮፕ ያደረገ እየቀነሰ ወይም ዝቅ ያለ የዋይ ቫልዩ ስናይ ወይም ከፍታውን ስናይ እዚህ ጋር ያለው ከፍታ እዚህ ጋር ካለው ከፍታ ስለሚበልጥ ወይም ከፍታ እየቀነሰ ስለሚመጣ ይሄ ላይን ምንድን ነው የምንለው? ኔጌቲቭ ስሎፕ እንላለን። ፍሮም ሌፍት ቱ ራይት the value of y decrease ስለሚያደርግ ማለት ነው። ሶ እንግዲህ ስትሬት ላይን ስለሆነ ስሎፑ ኔጌቲቭ 1 ሊሆን ይችላል፣ ኔጌቲቭ 2 ሊሆን ይችላል፣ ኔጌቲቭ 3 ሊሆን ይችላል። አንድ ቦታ ላይ እዚች ጋር ኔጌቲቭ 1 ከሆነ ሁሉም ቦታ ላይ ኔጌቲቭ 1 ነው እና እዚህ የሆነ ቦታ ላይ ካልኩሌት አድርገን ኔጌቲቭ 2 ከሆነ ሁሉ ቦታ ላይ ኔጌቲቭ 2 ነው የሚሆነው። ስትሬት ላይን የዚህ አይነት ባህሪ ያለው ኮንስታንት ስሎፕ ወይም ዩኒክ የሆነ ስሎፕ አለው ማለት ነው። once we found a slope of a straight line at a certain point, then this slope will be work for every point, for every other point on the line. ስለዚህ አንድ ፖይንት ላይ ስሎፕ ካገኘን it will work for every other points of the line። ስለዚህ ብዙ ጊዜ ስሎፕ የሚለው ስትሬት ላይን ነው። ኦኬ when a function is non-linear፣ ይሄ ሊኒየር ፋንክሽን ካልሆነ its slope may vary from one point to the next። እንግዲህ ስሎፕ እዚህ ጋር ስናይ ይሄን ፋንክሽን ለምሳሌ ብናይ እዚህ አካባቢ ስንመጣ ዳውን እያደረገ ይመጣል፣ ከግራ ወደ ቀኝ በጣም እየወረደ ይመጣል። እዚህ ጋር ስመጣ ቀስ ያለ ይወርድና እዚህ ጋር የሆነች ቦታ ደርሶ እንደገና ቀስ ያለ ራይዝ ያደረገ ይመጣል። እንግዲህ እዚህ ጋር ወረደ፣ እዚህ አካባቢ ሳምዌር ዜሮ ነው ወይም ተርን ያደርጋል፣ ሆሪዞንታል ስሎፕ ይኖረዋል። ደን እዚህ አካባቢ ደግሞ በትንሽ ይጨምራል፣ ከዛ ደግሞ የሆነ የሚቀንስ ነገር ይመስላል፣ ደን ይጨምራል ማለት ነው። ሶ እዚህ ጋርም ይጨምራል፣ እዚህ ጋርም ይጨምራል። ሶ እዚህ ጋር የጨመረውን ስናይ በሆነ አማውንት ሬዝ ያደረገ ወይም ኢንክሪዝ ያደረገ ነው ስሎፕ፣ ፖዚቲቭ ስሎፕ ነው። እዚህ ጋር ግን ስናይ በጣም በአንድ ጊዜ ነው ሬዝ ያደረገው። በአንድ ጊዜ ሬዝ ሲያደርግ ምንድነው ስሎፑ ሃይ ነው ማለት ነው። እዚህ ጋር ለምሳሌ 2 በሆን እዚህ ጋር 20 ወይም 30 ሊሆን ይችላል፣ በጣም በአንድ ከፍ ስላለ። እዚህ ጋር ኔጌቲቭ 20 በሆን እዚህ ጋርም ቀስ ያለ ስለሚወርድ እዚህ ጋር ኔጌቲቭ 5 ወይም ኔጌቲቭ 3 ሊሆን ይችላል። እና ከአንድ ፖይንት ወደ ሌላ ፖይንት ስሎፕ ቫሪ ያደርጋል ፎር ነን ሊኒየር ፋንክሽን። ፋንክሽኑ እንዲህ ሊኒየር ወይም ስትሬት ላይን ካልሆነ ስሎፑ በየቦታው የተለያየ ስሎፕ ነው የሚኖረን ማለት ነው። ኦኬ we are introducing the notion of derivative, which allows us to obtain the slope of all points of a given non-linear function. እንግዲህ ይሄ ዴሪቬቲቭ የሚባል ነገር አሁን ዲፋይን እናደርጋለን። ለምን ይጠቅመናል? ይሄ እዚህ ጋር የተለያየውን ስሎፕ እዚህ ጋር የተለያየ ስሎፕ ነው ያለው። እያንዳንዱ ፖይንት ላይ ዩኒክ ስሎፕ አለው። ስለዚህ እያንዳንዱ ፖይንት ላይ ያለውን ስሎፕ እንድንፈልግ የሚረዳ ማለት ነው። So we are introducing the notion of derivative.
we are introducing the notion or the word derivative, which allows us to obtain the slope of all points. ሁሉንም ፖይንቶች የማን ፖይንቶች? the points, all points of a given non-linear function. የሆነ non-linear function ግራፍ ብኖረን እያንዳንዱ ፖይንት ላይ ስሎፕ ምን ይመስላል የምለውን ካልኩሌት የምናደርግበት ስንት ነው ስሎፕ የምለውን ካልኩሌት የምናደርግበት ሜትድ ነው ማለት ነው ይሄ ዴሪቬቲቭ የሚባለው። ስለዚህ ስሎፕ ለመፈለግ የሚጠቅመን ወይም ስሎፕ መፈለጊያ ሜትድ ነው ማለት ነው ዴሪቬቲቭ። ኦኬ አሁን ምንድነው ዴሪቬቲቭ የምለውን ዲፋይን እናድርግ። the derivative of a function f of x at a number a in the domain of f is denoted by f derivative ወይም f prime at a። ይሄ እንደዚህ አይነት ኖቴሽን ካገኘን ምንድነው ይሄ ዴሪቬቲቭ ማለት ነው። the derivative of f at a the derivative of ለምሳሌ f of x is equals to x square ቢሆን a is equals to 2 ቢሆን the derivative of f of x is equals to x square at x is equals to 2 ማለት ነው። so the derivative of f at a ወይም f prime at a እንላለን is the gradient of the straight line, the tangent line, not straight, the tangent line to the graph y is equals to f of x at a f of a። እንግዲህ ይሄን ሐሳብ ግራፊካሊ ስናይ ይሄ እዚህ ጋር የሚታየን ይሄ በፒንክ ወይም ይሄኛውን ላይን ፋንክሽናችን ነው ብንል ይሄን ፋንክሽናችን ነው ብንል የዚህን ፋንክሽን ታንጀንት ላይን እያንዳንዱ ፖይንት ላይ ታንጀንት ላይን አለው። የተለያየ ታንጀንት ላይን ነው። እዚህ አካባቢ ታንጀንት ላይኑ ሆሪዞንታል ሊሆን ይችላል። እዚህ ፖይንት ላይ ደግሞ እንደዚህ አይነት ሊሆን ይችላል ታች አድርጎ ስለሚያልፍ። እዚህ ጋር ስንመጣ ደግሞ እንደዚህ አይነት ሊሆን ይችላል ማለት ነው። ሶ እያንዳንዱ ፖይንት ላይ የተለያየ ታንጀንት አለው። ስለዚህ የዚህን ታንጀንት ላይን ስሎፕ መፈለግ ማለት ዴሪቬቲቭ መፈለግ ማለት ነው። ኤፍ ፕራይም አት ኤ ማለት ወይም ዘ ዴሪቬቲቭ ኦፍ ኤፍ አት ኤ ማለት ምንድነው? ኢዝ ዘ ግራዲየንት ኦር ዘ ስሎፕ ማለት ነው። ኢዝ ዘ ግራዲየንት ኦፍ ዘ ታንጀንት ላይን ቱ ዘ ግራፍ ኤፍ ኦፍ ኤክስ አት ዘ ፖይንት ኤ ኤፍ ኦፍ ኤ። እንግዲህ ግራዲየንት ባለፈው አይተናል። ይሄ ኤች የታንጀንት ላይን ግራዲየንት ወይም ስሎፕ ኤች አፕሮች ቱ ዜሮ ማለት ነው። እዚህ ጋር ኤክስ አለን፣ እዚህ ጋር ኤክስ ፕላስ ኤች አለን። ኤች ጎስ ቱ ዜሮ ማለት ይሄኛው ፖይንት ወዲህ ሲጠጋ ማለት በጣም ሲጠጋ አንድ ፖይንት ይሰጠናል። እዚች ጋር ያለች ታንጀንት ላይን አለችን። የዚችን ታንጀንት ላይን ስሎፕ መፈለግ ማለት ነው። ግራዲየንት ኦፍ የታንጀንት ላይን ማለት ሶ እንግዲህ ይህን በዚህ ካየን ሌላ ደግሞ ምላል ዛት ኢዝ ኤች ጌትስ closer and closer to zero from both direction, then f of x plus h minus f of x over h become closer to the derivative ይላል። እንግዲህ h በዚህም በሁለቱም ዳይሬክሽን goes to zero ማለት ነው። ያ ማለት ይሄኛው x plus h ነው፣ በዚህ በኩል x minus h ሊሆን ይችላል። ስለዚህ x minus hም ወደ h ሲጠጋ h 0 ሲሆን x minus h ወደ ኤክስ ይጠጋል። ኤች 0 ሲሆን ኤክስ ፕላስ ኤችም ወደ ኤች በሁለቱም ዳይሬክሽን ኤች ጎስ ቱ 0 ሲሆን ይሄኛው the slope of the tangent line at this x ምን ይባላል? the derivative ይሆናል ማለት ነው። note if f prime at a is the slope of the tangent line to the graph of f at the domain of okay f prime at a ማለት ምንድነው? ወይም the derivative of f at a ማለት ምንድነው? is the slope, it is the slope derivative ማለት slope ማለት f prime at a is the slope of the tangent line to the graph of f at the point a f of a ማለት derivative ማለት slope ማለት ነው። የማን slope? የታንጀንት ላይን derivative of a function at certain number ማለት at certain point ማለት እዛ ፖይንት ላይ ያለ ታንጀንት ላይን slope ማለት okay if y is equals to f prime at a, f y is equals to the derivative at a is defined when we say that f has derivative at a or f is differentiable at a. ይሄ ፋንክሽን ወይም f prime at a defined ከሆነ ምንድነው? f has derivative at a እንላለን ወይም f is differentiable at a እንላለን። ይሄ ዴሪቬቲቭ ከተገኘ ወይም at a derivative defined ከሆነ ምን እንላለን? f has a derivative at a or f is differentiable at a ይሆናል ማለት ነው። ኦኬ አሁን ኤግዛምፕሎችን እናያለን። find the derivative of the function f of x is equals to 5x minus 3 at
a is equals to 2 እንግዲህ ይሄኛው የ5x minus 3 ግራፍ ነው f of x is equals to 5x minus 3 ግራፍ ነው የዚህን ግራፍ at a is equals to minus 2 x is equals to minus 2 ማለት ነው x is equals to a ወይም x is equals to minus 2 ማለት ይሄ ነው እዚህ ነው መጣው ግራፉ እዚች ያለች ታንጀንት ላይን ፈልጉ ሶሪ እዚች ያለች ታንጀንት ላይን ስሎፕ ፈልጉ ነው የተባልነው ሶ እዚች ጋር የዚህ ግራፍ ታንጀንት ላይን ምን ይመስላል ስሎፑስ እንዴት ነው ስንት ነው የሚለው ነው ሶ እንዴት እንፈልጋለን ኦሬዲ ግራፊካሊ ስናይ እንዲህ ነው ይሄ ፖይንት ይሄ a ነው ይሄኛው f of a ነው ይሄ a ነው ይሄኛው ደግሞ f of a ነው ማለት ነው okay for x is equals to minus 2 using the formula f prime at x f prime at x is equals to f of x plus h minus f of x over h ይሄ እንግዲህ የዴሪቬቲቭ ፎርሙላ ነው ወይም የግራዲየንት ፎርሙላ ነው የግራዲየንት ፎርሙላ የስሎፕ ፎርሙላ ነው ስሎፕ ኦፍ ታንጀንት ላይን በዚህ ይገኛል ቀደም ዲፋይን ስናደርግ ዴሪቬቲቭ ማለት ስሎፕ ኦፍ ታንጀንት ላይን ነው ብለናል ሶ የስሎፕ ኦፍ ታንጀንት ላይን ፎርሙላ እንጠቀማለን ሶ using this we have f derivative at minus 2 ምን ይሆናል which is equal to f of minus 2 plus h minus f of minus 2 over h ይሆናል so f of x is equal to 5x minus 2 ስለሆነ 5x minus 3 ስለሆነ f of minus 2 ምን ይሆናል 5 times minus 2 plus h minus 3 minus f of minus 2 ደግሞ 5 times minus 2 minus 3 ይሆናል ይህን ሲምፕሊፋይ ስናደርግ minus 10 plus 5h minus 3 plus 10 plus 3 ይሆናል over h ይሆናል which is equal to 5h over h if h different from 0 ከሆነ ካንሰል ስለምናደርግ 5 ይመጣል ማለት ነው the gradient of the function at x is equal to minus 2 5 ስለሆነ the derivative f derivative at minus 2 is equal to 5 ይሆናል thus the derivative f prime of the function f of x is equal to 5x minus 3 at a is equal to minus 2 is 5 ነው ማለት derivative 5 okay another example interesting example find the derivative of the function f of x is equal to x square plus 3 at a is equals to 5 እንግዲህ ይሄ ኳድራቲክ ፋንክሽን ነው ነን ሊነር ፋንክሽን ነው ስለዚህ at a is equals to 5 የዚህ ፋንክሽን ዴሪቬቲቭ ምንድን ነው ወይም the slope of the tangent to the function at a is equals to 5 ስንት ነው ማለት ነው ሶ ግራፋችን ይሄ ነው ዴሪቬቲቭ ማለት a is equals to 5 እቺ ነች ስለዚህ እዚህ ቦታ ላይ እቺ ቦታ ላይ a f of a ወይም 5 f of 5 ማለት እቺ ፖይንት ነች እዚች ፖይንት ላይ ያለ ታንጀንት ላይን ይሄ ነው የዚህ ስሎፕ ማለት የዚህ ፋንክሽን ዴሪቬቲቭ የዚህ f of x is equals to x squared plus 3 ዴሪቬቲቭ at a is equals to 5 ነው ማለት ነው ያ ማለት at a is equals to 5 ላይ ያለ ታንጀንት ላይን ስሎፕ ማለት ዴሪቬቲቭ ኦፍ the function at a is equals to 5 ነው ማለት ነው ኦኬ ሶሉሽኑን ስናይ similarly f derivative at a using the tangent formula the slope of tangent formula f prime at a is equals to f of 5 plus h minus f of 5 over h ይሆናል ማለት ነው ይህን ፎርሙላ የለመድነው ፎርሙላ ነው the slope of tangent line ነው ያን ፎርሙላ ነው የምንጠቀመው at x is equals to 5 ነው ሶ ወደ ፋንክሽኑ ቀጥታ ስናስገባ 5 plus h the whole square plus 3 minus 5 square plus 3 ይሆናል ይሄኛው f of h plus 5 ነው ይሄኛው f of 5 ነው ማለት ኦቨር h አለን ሶ ይሄን ሲምፕሊፋይ ስናደርግ 25 plus 10h plus h square plus 3 minus 25 minus 3 over h ይሆናል 5 በ5 ይጠፋል 3 በ3 ይጠፋል ሶ 10h plus h square ይቀራል ኦቨር h ሲሆን h different from 0 ሲሆን እዚህ ጋር ይሄ አንድ h ይጠፋል h ስኩዌር ትጠፋለች ሶ 10 plus h ይሆናል ማለት ነው 10 plus h ይሆናል hence as h is very closer to 0 ሲሆን h is equals to 0 ልንል እንችላለን ሶ f prime at 5 is equals to 10 ይሆናል ማለት ነው hን ወደ 0 አፕሮች ስናደርግ እዚህ ጋር ሲምፕሊፋይ ስናደርግ
አፕሮች አደረግን እንጂ ኢዝ ኢኳልስ ቱ ዜሮ ስላላረግን ካንስል ማድረግ እንችላለን። በጣም አፕሮች ስናደርግ ደግሞ ኦልሞስት ዜሮ ስለሚሆን እችኛውን ኤች እንደ ዜሮ ኮንሲደር አድርገን ኤፍ ዴሪቬቲቭ አት 5 ኢዝ ኢኳልስ ቱ 10 ማለት እንችላለን ማለት ነው። ኦኬ አናዘር ኤግዛምፕል find the derivative of the function f of x is equals to root of 2x plus 4 at a is equals to 6 at a is equals to 6 እንግዲህ root of 2x plus 4 ማለት ይሄ ፋንክሽን ነው። ይሄ ፋንክሽን ነው። ሶ የዚህ ፋንክሽን at a is equals to 6 ታንጀንት ላይኑ ይችኛው ሰማያዊ ነው ማለት ነው። የፋንክሽኑ ግራፍ ይሄ አረንጓዴው ነው። at a is equals to 6 ወይም at a f of a at 6 f of 6 f of 6 ስንት ነው? f of 6 እዚህ ጋር 4 ነው። ለምን ብትሉ 6 እናስገባ 2 times 6 12 plus 4 16 ይመጣል። ሩት 16 4 ስለመጣ f of 6 4 ይመጣል። ሶ at this point a f of a ማለት at 6 4 ታንጀንት ላይኑ ይሄ ነው ማለት ነው። የዚህ ስሎፕ ማለት የዚህ የአረንጓዴው ፋንክሽን ዴሪቬቲቭ at x is equals to 6 ነው ወይም a is equals to 6 ነው ማለት ነው። ሶ ስና again f prime at 6 is equals to f of 6 plus h minus f of 6 over h ነው using the formula for tangent line. so f of 6 plus h ማን ነው? square root of 2 times በx ቦታ ነው 6 plus h የምናስገባው 2 times 6 plus h plus 4 minus square root of እዚህ ጋር በx ቦታ 6 እናስገባ 2 times 6 plus 4 ይሆናል over h ይሆናል። so root of 2h plus 16 ይሆናል ይሄኛው ያ ምክንያቱም ይሄኛው 2 times 6 12 ይመጣል 2 times h 2h ነው 12 ሲደመር 4 16 ነው። so square root of 2h plus 16 ይሆናል ማይነስ እዚህ ጋር root of 16 ነው ይሄኛው 16 ስለሚመጣ ኦቨር h ይሆናል ማለት ነው። ራሽናላይዝ እናደርጋለን እንዲህ አይነት root of x እንዲህ አይነት ኤክስፕሬሽን ሲመጣ ቶሎ ብላችሁ እቺን ፕላስ አድርጋችሁ ማባዛት ነው። ይሄ ራሽናላይዝ ስናደርግ ምንድነው በዚህ እናባዛለን። ይሄ ማን ነው? አንድ ነው። root of 2h plus 16 plus root 16 over root of 2h plus 16 over plus root 16 ማለት አንድ ነው። አንድን ቁጥር በአንድ አባዛ ማለት ኤኒ ኤክስፕሬሽን በአንድ ተባዛ ማለት ራሱን ስለማይቀይር በአንድ አባዛ ነው። ስናባዛ ግን እዚህ ጋር root of 2h plus 16 minus root 16 ስለሆነ እችን ፕላስ እናደርጋለን። ምክንያቱም a square minus b square ምን ይሆናል? a plus b times a minus b ስለሚሆን በዛ ፎርም ሲምፕሊፋይ እናደርጋለን ማለት ነው። ስናባዛ ይሄኛው this times this minus this ይሆናል 2h plus 16 minus 16 ይሆናል። የታች ያለው h times ይሄ ይሆናል ማለት ነው። so h times this ይህን ሲምፕሊፋይ ስናደርግ 2h እቺ 16 በ16 ልጣፋና 2h over h into 2h plus 16 plus root 16 ይሆናል። as h very closer to 0 ስናደርግ hን እዚህ ጋር አንደኛ h for h different from 0 h በh ይጠፋና ከላይ 2 ብቻ ይቀራል። እቺኛው ከስር ይሄ ኤክስፕሬሽን ይቀራል። so h very closer to 0 ሲሆን እቺኛዋን 0 እናደርጋለን። 0 ስናደርግ እቺ 16 ብቻ ትቀራለች 2 over root 16 plus root 16 ይሆናል ማለት ነው። 16 root 16 4 ስለሆነ 2 over 4 plus 4 2 over 8 ይሆናል which is equals to 1 over 4 ይሆናል። so the derivative, hence the derivative of f, the derivative f prime at 6 is equals to 1 over 4 ይመጣል ማለት ነው። ስለዚህ derivative ማለት ጠቅለል ስናደርግ derivative ማለት ምንድነው? the slope of the tangent line ማለት ነው። the derivative of a function at certain point means finding the slope of the tangent line at that point ወይም እዛ ፖይንት ላይ ታንጀንት ላይን መፈለግ ማለት ነው። ኦኬ የዛሬውን እዚህ ላይ እናበቃለን። በሚቀጥለው እስክንገናኝ በሰላም ቆዩ። ይህን ቻናል ሼር፣ ላይክ፣ ሰብስክራይብ እንድታደርጉ በአክብሮት እንጠይቃለን። see you next time. bye bye.